ከወልዲያ ወጣቶች ጎን በመቆም አገር አፍራሽ የሆነውን የትነግ ጁንታ ቡድን ለመደምሰስ መዘጋጀታቸውን ደሴ ከተማ ወጣቶች ተናገሩ። ወጣቶቹም በህልውና ዘመቻው ዙሪያም ከአማራ ወጣቶች ማህበር ጋር በደሴ ከተማ ተወያይተዋል። ከአሊ ይመር ተጨማሪውን እንከታተል። የተነግ የሽብር ቡድን በአማራ ህዝብ ላይ የፈጸመውን ወረራ ለማክሸፍ እንዲሁም ወጣቶችን የህልውና ዘመቻው ንቁ ተሳታፊዎች ለማድረግ ያለመ ውይይት በደሴ ከተማ ተካሂዷል። በአማራ ወጣቶች ማህበር የተዘጋጀው ውይይቱ ስኬታማ እንደነበር ነው የማህበሩ ጸሐፊ ወጣት ከፍ ያለው ማለፉ የሚናገረው። በመራር ተጋድሎ የአማራን ታላቅነት እናስቀጥላለን ነው። ይህን ለማድረግ ደግሞ ሁሉም ወንድ መታጠቅ አለበት። ስለዚህ ይህን ወንድ ማስታጠቅ የምንችለው ምን ብናደርግ ነው ብለን በደንብ የተዘጋጀ ስነ ልቦናን የሚገነባ ወኔ የሚቀሰቅስ ሰነድ አዘጋጅተን የመጣ ነው። ይህም ወጣቱ ላይ በጣም መነቃቃትን ፈጥሯል። ወጣቱን ለንቅናቄ በማስገባት በሁሉም ዘርፍ ሁለንተናዊ ትግል በማድረግ ህልውናው እንዲያረጋግጥ ማድረግ፣ ይሄ ነው ዋና አላማችን። የዛሬው መድረክ ደግሞ እጅግ በጣም ስኬታማ ነው። ሁሉም ወጣት ወደ ግንባር ለመቀላቀል ዝግጁ ነው። እንዲያውም በዚህ ሳምንት ውስጥ የእጁ ወጣቶችን የወልዲያ ወጣቶችን ከጎናቸው መቆም አለብን እንዘምታለን ብሎ በቅርብ ቀን እንነሳለን። በዚህ ሳምንት ውስጥ ወልዲያ መከተል መግባት አለብን የሚል አቋም ነው ያላቸው። እኛ የምንፈልገው ይሄ ነው። ግማሹ ከቶ ወደ ግንባር እንዲገባ፣ ሌላኛው ደግሞ የሎጂስቲክስ አካባቢውን የመፈተሽ በሮችን፣ ጥበቃዎችን፣ ድልድዮች እንደዚህ ጥበቃ የማድረግ በዚህ መልክ ነው ህልውና አደጋችን መመከት የምንችለው። የውይይቱ ተሳታፊ የደሴ ከተማ ወጣቶችም የተነግን ሀገር አፍራሽ የሽብር ቡድን ለመደምሰስ ዝግጁ ነን ብለዋል። የንጹሐን እንደማፍሰስ ግብሩ ለሆነ ሀገርን ለማፍረስ ግብሩ ለሆነ የህወሀት የጁንታው ቡድን ታሪካዊ ጠላቶቻችንን ለመደምሰስ እኔ ከመከላከያው ከልዩ ኃይሉ ከሚኒሻው ጎን በመሰለፍ ሀገሬን ቤተሰቤን ለመጠበቅ ድርሻዬን እወጣለሁ። አሁን ያለው የወያኔ ጦር ከእጁ ገነቴዎች አልፎ አይመጣም። ስለዚህ እኛ ደሴዎች ደግሞ እዛው ሂደን ሂሳብ እናወራርዳለን። አሁን ወደ ተግባር የምንሄድበት ቀን ነው። ለዛ እስቲ አንዴ ቁርጠኝነታችሁን አሳዩ። ለሁሉም ነገር በጣም ዝግጁ ነኝ። ከምንምና ከማንም በላይ ሚኒሻም እየሰለጠንኩ ነው። ስልጠናውን ጨርሻለሁኝ። ጣይቱ ምግብ ዝግጅትም አስተባባሪ ነኝ። እያዘጋጀን ያለ ነው። ዳቦ፣ ቆሎም፣ ቆረጣ ሁሉም ነገር እንትያልን ያለ ነው። ወደፊትም ግንባርም ከተባለ አለን። ወደኋላ የምመለስበት መንገድ የለኝም። የደሴ ወጣት ከወልዲያ ወጣት ጋር ከአማራ ወጣት ጋር ሁነን ይሄንን ጁንታን ለማፍረስ ዝግጁ ነው። ይህ የህልውና ጦርነት ብዙ የአማራ ጀግኖች እንዲፈጠሩ ምክንያት ይሆናል ያሉት የአማራ ክልል ስፖርት ኮሚሽን ኮሚሽነር አቶ ባዘዘው ጫኔ ጁንታው በአማራ ህዝብ ላይ የፈጸመው ወረራ ሀገራዊ አንድነትን ስለመፍጠሩም ተናግረዋል። አማራን በማንበርከክ አማካኝነት ኢትዮጵያን መበተን እችላለሁ ብሎ የመላው የአማራና የመላው የኢትዮጵያ ህዝቦች ጠላት ሆኖ ብቅ አለ። የዚህን ጊዜ ምን ምቹ ሁኔታ ይዘውን ልመጡ? ለ30ና 40 ዓመታት ሲበታትኑት የነበረ ህዝብ ወደ አንድ መምጣት ቻለ። ጦርነት ከከፈተብን በኋላ ጁንታው ወይም ባንዳው የአማራ ህዝቦች ከልሂቅ እስከ ደቂቅ አንድ ሆኑ። የድሮ አንድነታቸው እንዲመጣ ነው የሆነው። የኢትዮጵያ ህዝቦችም ባንድ የቆሙበት ወቅት ላይ ነው የምንገኘው። ይሄ ጠላት የፈጠረልን ምቹ ሁኔታ ነው።